እንኳን ለኢሬቻ በዓል በሰላም አደረሳችሁ። እንግዲህ እንደሚታወቀው ኢሬቻ በአመት ሁለት ጊዜ ይካሄዳል። አንዱ ኢሬቻ መልካ ነው፣ አንዱ ደግሞ ኢሬቻ ቱሉ ነው። በዛሬው ዕለት በማክበር ላይ የምንገኘው ኢሬቻ መልካ በቢሾፍቱ ወረዳ አርሰዴ የሚካሄደውን ነው። በተባበሩት መንግስታት ድርጅት የሰላም ባህሪያት ወንድማማችነትን ፍቅርን አንድነትን ዓለም አቀፍ አንድነትን ህብረትን የሚሰብክ በዓል ነው በሚል ዩኔስኮ በእጩነት መዝግቦታል። ኢሬቻ በጣም በቅርቡ በዩኔስኮ ይመዘገባል ብለን ተስፋ እናደርጋለን። ያሁኑም ትውልድ የሚጠበቅበትን ሁሉ ያደርጋል። ከኢትዮጵያ በተጨማሪም በሌሎች ዓለማት ላይ ትውልድ ኢትዮጵያውያን ሰብሰብ ብለው ኢሬቻን በማክበር ላይ ይገኛሉ። ኢሬቻ በአንድ ቀን ሚሊዮኖች ተሰብስበው የሚያከብሩት የአፍሪካ ትልቁ ፌስቲቫል ሆኖ ይገኛል። ከሌሎች ምስራቅ አፍሪካ እንዲሁም የአፍሪካ ሀገራት ወንድም እህቶቻችን መጥተው በኢትዮጵያ አብረውን በማክበር ላይ ይገኛሉ። በዚህም ደስተኞች ነን። እንዲሁም የኢትዮጵያ ብሔር ብሔረሰቦች ሁሉ በኢሬቻ ላይ ይሳተፋሉ። ለዚህም ታላቅ ፌስቲቫል ሆኗል። እንግዲህ ያሉትን ነገሮች የምናሳያችሁ ይሆናል። እናመሰግናለን። መልካም ቆይታ። ሰላም እንኳን አደረሰን። እንኳን አብሮ አደረሰን። ፈርሃን እባላለሁ። ከሶማሌ ክልል ነው የመጣሁት። ሶማሊኛ ጋዜጠኛ ነኝ። እንግዲህ ኢሬቻን ከትናንት ጀምሮ እዚህ እየታደምን ነው። በጥሩ ሁኔታ ዛሬ ሆሮ አርሰዴ ተወጥቷል፣ በሰላምም ተከብሯል። በጣም ደስ የሚል ነበር። ብዙ ህብረተሰቦች፣ ብዙ ባህል እኔ ያላየኋቸው ማለት ነው። በጋዜጠኝነት ዓለም እያለሁ ያላየኋቸው ብዙ ነገሮች አይቻለሁ። ብዙ ባህሎች፣ አልባሳቶች እንዲሁም የህዝቡ ሰላም ወዳጅነቱ አቀባበል ያደረጉልን በጣም ደስ የሚለው። መልካም። ያው እንግዲህ የተባበሩት መንግስታት ድርጅት ዩኔስኮ ኢሬቻን ለመመዝገብ አጭቶታል። በወንድማማችነትን ህብረትን ዓለም አቀፋዊ አንድነትን የሚታይበት መድረክ ነው ብሎ በዚህ ዙሪያ ትውልዱ ምን ይጠበቅበታል? ኢሬቻስ ያለው ድባብ በአጠቃላይ ምን ይመስላል? ትውልዱ የሚጠበቅበት ባህሉንና ወጉንና አጥብቆ እንዳሁን እንደያዘው ማስቀጠል ነው የሚጠበቅበት። ኢሬቻ እውነት ዩኔስኮ መመዝገቡም አይቀርም። በአሁኑ ድባብ ሰው ከጠዋት ጀምሮ ማታ እዚሁ ነበር፣ ሁሉም ህብረተሰብ። ደስ የሚለው ነገር ደግሞ አካሄዳቸው ራሱ ያለመጋፋቱ ባህሉና ወጉን ይዞ ነው። ሁሉም ማንም ግዳጅነት የሌለበት ነው ይሄ ባህል እና እኔ ጠዋት ሌሊት ከአስር ሰዓት ጀምሮ እያየሁት ነው ያለሁት። አባገዶቹ እና ደስንቄዎቹ በመጡ ጊዜ በጣም ደስ የሚል ድባብ ነበር እና ሪሊ ደስ የሚል ነገር ነው ያየሁት። አመሰግናለሁ። Welcome. Thank you very much. How's Ireta? It's amazing. It's vibrant. It's full of people. It's so much fun and people are so lovely. I'm enjoying it very much. It's amazing. The culture, the people, the hospitality, everything is amazing. What's your observation on our culture? I love Ethiopian culture very much. That's why I came here with 10 of my friends. I visited the country before and I fell in love with the country. That's why I came again to show it to my friends also, because they don't know much about Ethiopia. The news, it's not very nice, but the people, it's a different story here. Yeah. Where are you from? Turkey. We are from Turkey. And also you? Yeah, Turkey. Turkey. I'm Turkey. Oh, I'm Turkish. Thank you very much. Thank you. ሳንፍተን ይያ ማሳ ሻሸመኔ ሲዳማ ከዛ። አዎ ደስ ይላል። እንዴት ነው ኢሬቻ? ኢሬቻ ነኝ። አርፍ እኮ ነው። ደስ ይላል። በጣም ደስ ይላል። አዎ ሁኔታ በጣም ደስ ይላል። ሲንጃላለሁ ሲዳምኙን አንድ በሲዳምኛ እኮ መብራትም ይቻላል። በጣም አባል ሲዳሙ ደጋዳጎሚ ጠቁቁ መንግስት ትን ኢሬቹ ባለ አለባለ ዳስታ ኦሮሞ ትሌቶ ሲዳሙ ሚንቶጎ ደባድ ሙንዴ ባንጤ ሞነ ኒንኬያ ወንሽ ወረዳቲ ሀዋሳት ሲዳማ ዳስኒም ግን እንኳን አብሮን ደስ አላቸው። ሀዋለ ኬሬ ሊትኖኒ ኢሬቹ በዓል ድሩኒ ወጋ ወጋ ቴኒ ዳጋኖታ ሀዋለ ኬሬ ሊትኖኒ በጣም በዳንበቴ ባዲሲናንኬ ለወጌሸ ባንጤ ሞነኒንኬ ሲዳማ ሁ ኢሬቻ ላይ ያለው የኦሮሞ ወጣት ኦሮሞ ያለው ህዝብ አባቶች እናቶች እንዴት ተቀበሏችሁ? በጣም ደስ ነው። በቃ ደስ ነው የሚሉት ደስ ነው የሚሉት እናቴ በቃ በጣም እንደ ኢሬቻ የሚወደው በቃ የለም። በቃ ፍቼ ጨንበላለና ኢሬቻ በቃ ሴም ሴም ነው። በጣም እንደ ወንድምና እንደ እህት እንደ አባትና እንደ ልጅ እንደ እናት እንደ ልጆች
በጣም ነው ያከበሩልኝ በጣም ተቀብሎልናል በጣም ደስ ብሎልናል እና መሰግናለን በጣም እና መሰግናለን እንወዳቸዋለን My name is Anil and we are also from Turkey. We love this celebration. People are so hospitable, smiling faces everywhere, and like we love to walk around, take pictures and feel the vibe. It's amazing. We really loved here. We cannot move because we are here for like 30 minutes and this is amazing, good vibe. Yeah. What's your observation on our culture? We just came yesterday, but we already feel home. We ate your beautiful food. It is so tasty. And like the culture, we are now still discovering, but everything is going perfect. Thank you. Your culture is very unique in Africa. It's totally different from other African countries. We really loved it. Oh, thank you. Thank you. እሺ እናመሰግናለን ከጉራጌ ዞን መሰረት ባላለው እንዴት ነበር ሬቻ በጣም ደስ ይላል እኛ ሬቻ ከአዲስ አበባ ጀምረን ነው ስናከብር የመጣ ነው ስለዚህ ተጋብዘን ነው አጋጣሚ ያው እኔ የዞኑ ባህል ቱሪዝም መምሪያ ኃላፊ ነኝ እነዚህ መታያቸው የባህል አምባሳደሮች አሉ በጣም ጎበዝ ናቸው በዜማ በውዝዋዜ እንኳን ብትይ አዎ በዓሉ ካለፈ በኋላ ድባቡ ምን ነበር የሚለውን ህዝባችን ቁጭ ብሎ ይጣበቃል ሬቻ እንደምናቀው በህር በህረሰቦች መተው ከኛ ጋር ያከበሩ ነው ዩኔስኮም ለመመዝገብ ነው በዝግጅት ላይ ይገኛል አጭቶታል በዩኔስኮ ሊመዘገብ እናንተም የዚሁ ታሪክ አባል ልትሆኑ ነው ማለት ነው ስለዚህ አንዴ በጉራግኛ ዮራ አይሰማኔ Amina, Matirbo, Eura, Saman, Wak, Wak, Namine, Ayo, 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 Jaja, Betanda, Ayo, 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 Samne, Tarpuna, Ankara, Gaganda, Alambre, Nena, Alambre, Nena, Alambre, Nena, Alambre, Nena, Alambre, Nena, Alambre, Nena. ሬቻ የወንድማማችነት የትማማችነት መድረክ ነው ስንል እንደዚህ አይነት ወንድም እህቶቻችን ከሌሎች ክልሎች መጥተው ከኛ ጋር ያከበሩ ነው እርሶ ዘንድሮ ካልመጡ በሚቀጥለው አመት እንዳያመልጣችሁ እናንተን ገለቶማ ኡልፋዳ ገለቶማ መገገሰኒ እንኳን አብሮ አደረሰ እንዴት ነው ሬቻ ሬቻ በጣም ደስ ይላል እኛ ደግሞ ወንድም ኦሮሞን ለመደገፍ አለን ለማለት አንድነታችንን ለመግለጽ ነው የመጣው ከኔ የመጣሽ ከሀዲያ ዞን ማዕከላዊ ኢትዮጵያ ሰይ እንዴት ነው ያለው ድባብ ወንድማማችነቱ እህትማማችነቱ ምን ይመስላል ወንድማማችነትና እህትማማችነትን በተግባር ያየውበት ነው በወሬ ደረጃ ሳይሆን ማለት ነው ያ ደግሞ ለእኔ ደስ ብሎኛል ይሄ እሴት ለትውልድ መተላለፍ አለበት ምክንያቱም ታሪካዊ ነገር ነው በትውልድ ላይ መስራት አለብን አመሰግናለሁ ገለቶም አመሰግናለሁ ገለቶም እንኳን አደረሰን እንኳን አብሮ አደረሰን ከየት ነው የመጣችሁት ከጋሞ ዞን በጣም ነው የሚያምረው እጅግ በጣም ያምራል ያው እኛም ተጋብዘን ይሄን የሚያምር ትይንት ለማየት መተናል እሬቻ ለእናንተ ምንድነው እሬቻ ለኛ የኛ ባህላችን ነው ያው እንደምንመለከተው እናንተ ከሌላ ብሔር ነው የመጣችሁት ሁሉም ኢትዮጵያውያን አንድ ሆኖ
የወንድማማችነት ያንድነት መድረክ መሆኑን የሚያሳየነውና እናንተ ምን ይስማማችኋል በዚህ ዘርፍ የኦሮሞስ ህዝብ እናንተን እንዴት ነው የሚቀበለው? ለኛ የምንሰማው በጣም ደስ የሚል ስሜት ነው። ኢትዮጵያዊነት ስሜት ነው እዚህ ያያየን ያለነው። የኢትዮጵያዊነትን ድባብ ነው እዚህ ያያየን ያለነው። አንድነትን፣ ህብረትን፣ መተባበርን፣ መተጋገዝን፣ መደጋገፍን እያየን ነው ያለነው። ፍቅርን እያየን ነው ያለነው። የኦሮሞ ህዝብ ለኛ እኛ ነው። የኦሮሞ ህዝብ ለኛ እኛ እንጂ የኦሮሞ ህዝብ ብለን ለይተን የምናየው የለም። ተጋብተን ተጋምደን ተሳስረን አንድ ላይ የምንኖር ህዝብ ነን። እናመሰግናለን። እርሶስ የሚሉት ካለ? በጣም ድባቡ ያምራል። በጣም አግራሞቱን ነው ፈጠረው። ምክንያቱም ብዙ ብሔር ብሔረሰቦች እዚህ ውስጥ አሉ። ከዛም ባለፈ ደግሞ የኦሮሞ ይሄ ሬቻው እጅግ በጣም ለኛ የሚያኮራ ባህል ነው። እሴት ነው። ለኢትዮጵያ እሴት ነው ብዬ ወስዳለሁ። ከዛም በላይ ደግሞ በጋሞና በኦሮሞ ውስጥ ያለውን ነገር ስናይ ይሄ ጉጂ ኦሮሞ ውስጥ ብዙ ጋሞዎች አሉ። በጉጂ ኦሮሞ ውስጥ ብዙ በ18ኛው ክፍለ ዘመን ሄዶ የቀሩ ብዙ ዘመዶች አሉን። እና ጋሞ ህዝብ በጣም ከኦሮሞ ህዝብ ጋር የተቆራኘ ህዝብ ነው። ቀላል አይምሰላችሁ። ጥናት ያስፈልጋል። በደንብ ሊጠና ይገባል። አሁን ጉጂ ውስጥ ሄዳችሁ ጥናት ብታደርጉ ጋሞ በብዛት እዛ ውስጥ አለ። ስለዚህ በጣም የተሳሰርን ህዝቦች ነን እና እዚህ ጋር በደንብ ሊሰራ ይገባል። ዩኒቨርሲቲዎችን በዚህ ላይ ቢያተኩሩ ጥሩ ነው ቢሰሩ የሚል እምነት አለኝ። አመሰግናል። ደረሰ እንኳን አብራ ደረሰን። እንዴት ነው ሬቻ? ሬቻ በጣም ደስ ይላል ድባቡም። እኛም ጋር 3-2 ቀን እዚህ ነን። ሬቻ በጣም አሪፍ ነው። ጥሩ ሁኔታ ላይ እየተካሄደ ነው። አንተ ከየት አካባቢ ተወላጅ ነህ? እኔ አፋር ሰመራ አካባቢ ነኝ። አፋር ነኝ። ሬቻ በ3 አመታት እየከበርኩ እገኛለሁ። በጣም ደስ የሚልና የአንድነትን አርማ የሰላም የፍቅር አርማ የሆነ በዓል ነው። በጣም ደስ የሚል በዓል ነው። ምን ታዘብክ ሬቻ ላይ? ሬቻ ላይ ተዘብኩት ነገር ቢኖር ፍቅር ነው፣ አንድነት ነው፣ ህዝቡ ፍቅር ነው። በዓሉ ራሱ ድባቡ በጣም ደስ የሚል ነው። የአለባበሱ፣ የፍቅሩ፣ አንድነቱ ሁሉም ነገሩ ደስ ይላል። ደስ የሚል በዓል ነው። ያው ሬቻን ዩኔስኮ ለመመዝገብ አጭቶታልና ካለው ከመላው የኢትዮጵያ ህዝብ ከአፋሩም የኦሮሞም ወጣቱ ምን ይጠበቅበታል? ሬቻ ዩኔስኮ ለመመዝገብ በጣም ብዙ ስራ ይጠበቅብናል ብዬ አስባለሁ። ከኔ ጀምሮ ያለው ማህበረሰብ ሁሉም ሰው ተረባርቦ ይህ በዓል በጣም ትልቅ በዓል ነው። በኢትዮጵያ ብቻ ሳይሆን በአፍሪካ ደረጃ በዓለም ደረጃ መታወቅ ያለበት በዓል ነው። በዓሉ በጣም ደስ ይላል። ይህን ያክል ህዝቡ ከሚሊዮኖች የሚቆጠር ህዝብ ነው አደባባይ ወጥቶ በፍቅር በሰላም በአንድነት እያከበረ ነው የሚገኘው። ሁሉም ነገሩ አሁን ዩኔስኮ ላይ ከተመዘገቡ በዓሎች በጣም እሱ ማግባት ያለበት በዓል ነው ብዬ አምናለሁ እኔ በራሴ። በዓሉ በጣም ደስ የሚልና አንድነትን የሚታይበት ፍቅር የሚታይበት ሰላም የሚታይበት እና ባህላዊ እሴት ይዞ እስካሁን በሰላም እየተካሄደ ነው የሚገኘው። በጣም ደስ ይላል ማለት ነው። አመሰግናለሁ።